ደፈራ እንደመጣኩ ማለት ከምን ደፈራ እንደመጣኩም ካለው ከብደቀም ሐረልኩም ደግሞ ወላ ሰርዓፈ ገይደ ነረ ከበስመራ ከተመጣኩ ማለት እንደ እዛም ተጣቀ አይደለም ተኸረይት ደግሞ ዋና ገዛ መጀመሪያ ቢስሚላህ በረድዴ በመስተዋል በልቦና ገለ ዝጅመር ሐዳር በዝናይ ለሙ ባህል አንታ ይድባል ሹርዊን ሹርዊን ሰላም አለይኩም አልኩም ኩብራት ገዛ እስከም ባሁንና ከንጽቀ አልኩም ጎልጎል ኩነልና እስከ ከንሳብ አልኩም ሐሪፍ ናይና መጽና አጥምኩም ጎልበቱና ኢና ተስፋና ትብጻሕኩም ክትብላግና ትብጻሕኩም ክትብልና ጋር ንጽበየኩ እንብተልኩም ግና ወድና አጥኒስዋላን ጎልኩም ይብላካሽ ታይቱብላው